ልኝ እንዴት አላችሁ? ዛሬ የማሳያችሁ አንድ ዌብሳይት የስራ ዌብሳይት ስራ የምታገኙበትን በቀላሉ ቤታችሁ ቁጭ ብላችሁ ስራዎችን የምትፈልጉበትን ዌብሳይት ነው የማሳያችሁ። እንግዲህ እሱን የዌብሳይቱ ስም ኦልጆፕስ ኦን ዶት ኮም ይባላል። ኦልጆፕስ ኦን ዶት ኮም ነው። ኦልጆፕስ ኦን ብላችሁ ብትገቡ ጎግል ላይ ታገኙታላችሁ ማለት ነው። ስለዚህ እሱን ነው የማሳያችሁ ማለት ነው። ሶ እንደዚህ ብላችሁ ስትገቡ ታገኙታላችሁ። እዚ ላይ የመጀመሪያውን ኦል ጆብስ ይላል። ይህንን ስንነካው የተለያዩ ስራዎችን ሁሉንም በየ ካታጎሪ ታገኙበታላችሁ ማለት ነው። ይህንን ይመስላል። ኦኬ እንግዲህ እዚህ ጋር ሌቴስት ጆፕስ የሚሉ አሉ። በቅርብ ጊዜ የተለቀቁ ናቸው እነዚህ ሌቴስት ጆፖች። ሶ እዚህ ላይ ሪድ ሞር እያላችሁ ማየት ትችላላችሁ። አሁን እነዚህ በቅርብ የተለቀቁ ናቸው ማለት ነው። ስለዚህ ኦኬ፣ እላይ እንደምታዩት እዚህ ላይ እንግዲህ ሆም አለው፣ ጆፕስ የሚል አለ፣ ኤንድ ጆፕስ፣ አዲስ ዘመን ጆፕስ ቫካንሲ፣ ካምፓኒስ፣ ብሎግ እነዚህ አሉት። ሌላኛው ታች ወረድ ስትሉ ደግሞ ጆብ ሲከር የሚል አለ፣ ለስራ ፈላጊዎች ኢምፕሎየር፣ ለስራ ቀጣሪዎች የሚል አለ። ሶ እዚህ ጋር እንደምታዩት ይሄ ጆብ ሲከር ስራ ፈላጊ ከሆናችሁ እዚህ ጋር ጆብ ሲከር የሚለውን ነክታችሁ በቀላሉ መመዝገብ ትችላላችሁ ማለት ነው። ሶ እዚህ ጋር እንደምታዩት ራሱን የቻለ ፎርም አለው። እዚህ ላይ ጆብ ሲከር የሚል አለ፣ ኢምፕሎየር የሚል አለ። ስለዚህ አሁን ኢምፕሎየር ስራ ቀጣሪ ከሆናችሁ ይሄ ነው፣ ይሄንን ይመስላል። ስራ ፈላጊ ከሆናችሁ ደግሞ እዚህ ላይ ዩዘር ኔማችሁ ታስገባላችሁ፣ ፈርስት ኔም፣ ላስት ኔም፣ ኢሜይላችሁን፣ ፓስወርድ እንዲሁም መጀመሪያ የሰጣችሁ ፓስዋርድ ትሰጡና እዚህ ላይ ሬጂስተር ብላችሁ መመዝገብ ትችላላችሁ። ሌላው ኢምፕሎየር ላይ ደግሞ እዚህ ላይ እንደምታዩት ዩዘር ኔም ትሰጣላችሁ፣ ፈርስት ኔም፣ ላስት ኔም የሚላለ ከዛኛው ከጆብ ሲከር የሚለየው ይሄ ካምፓኒ አለ። ያ ማለት የድርጅቱ ስም ማለት ነው። የካምፓኒ ዌብሳይት ካለው የካምፓኒ ዌብሳይት፣ ካምፓኒ አድሬስ ይላል፣ ፓስዋርድ እንደዛ አለው፣ ኮንታክት ኢሜይልም አለው። ስለዚህ ይሄ የሬጅስተር ፎርም ነው ማለት ነው። ካምፓኒ ኮንታክት ፎን የሚል አለ፣ ኢሜይል አለ። እነዚህን ፎርሞች ሞልታችሁ በቀላሉ ኢምፕሎየር ወይም ስራ ፈላጊ ማለት ስራ ቀጣሪ ከሆናችሁ ኢምፕሎየር የሚለው ላይ ገብታችሁ የሚጠይቀውን ፎርም በማስገባት መመዝገብ ትችላላችሁ። ጆብ ሲከር ከሆናችሁ ስራ ፈላጊ ከሆናችሁ ደግሞ እዚህም የራሱ ፎርም ስላለው በፎርም መሰረት ተመዝግባችሁ የራሱ የኖቲፊኬሽን ይልክላችኋል ማለት ነው። ጆብ አዳዲስ ስራዎች ሲለቀቁ ለእናንተ ያሳውቃችኋል ማለት ነው። በዚህ መንገድ መመዝገብ ትችላላችሁ ማለት ነው። ስለዚህ እዚህ ጋር ይህን ጆብም አሉ። ወደ ሆም የሚለው ላይ ልውሰዳችሁና ሆም የሚለው ላይ ስትነኩት የመጀመሪያውን ሌትስት ጆፖችን ያመጣላቸዋል። ሶ እዚህ ጋር እንደምታዩት ማኔጅመንት ሴንስ ፎር ኤልዝ ጆፕስ የሚላለ አሁን ይህንን ሪድ ሞር ብላችሁ ስትነኩት እንዳለ ሊስቱን ምን ምንድን ነው የሚያስፈልገው የሚለውን በሙሉ ያሳያቸዋል ማለት ነው። እዚህ ላይ እንደዚህ አድርጋችሁ ማየት ትችላላችሁ። እዚህ ላይ ምንድን ነው የሚያስፈልገው የሚለውን በቀላሉ ማየት ትችላላችሁ ማለት ነው። አፕላይ የሚል አለ። እንግዲህ አፕላይ የሚለው ምናልባት እንግዲህ እዚህ ላይ ዲስክሪፕሽን ማየት አለባችሁ። በካምፓኒው ዌብሳይት ነው አፕላይ የሚለው ወይስ በዚህ በራሱ በሆን ኦል ጆፕስ ኦን የሚለውን ነው? ይህን ሁለቱን መምረጥ አለባችሁ። ቀጥታ እዚህ ላይ አፕላይ የሚለውን ብቻ ነክታችሁ ፎርሙን ስለሚጠይቅ በዚህ ላይ አፕላይ ማድረግ የለባችሁ። ያ ማለት አሁን እዚህ ላይ አፕላይ ማድረግ ያለባችሁ በምንድን ነው? በዚህ በራሱ ለምሳሌ አሁን የተለቀቀው የማን ነው? ይሄ ማኔጅመንት ሳይንስ ፎር ሄልዝ ኤምኤስኤች ይሄ ነው እንግዲህ ድርጅቱ ስም ማለት ነው።
በዚህ በራሱ ድርጅት ነው ወይስ አሁን በዚህ በለቀቀው ኦልድ ወፕስ በሚለው አፕላይ የሚደረገው የሚለውን ዲስክሪፕሽኑ ስለሚጠቅስላቸው እዛ ላይ የታችሁ ነው አፕላይ ማድረግ ያለባችሁ እንጂ ቀጥታ አፕላይ የሚል ስላለ እዚ ላይ አፕላይ አድርገናል ብላችሁ እንትን ማለት የለባችሁ። ሶ እዚ ጋ አሁን አፕላይ የሚል አለ እዚ ላይ እንደምታዩት። አሁን እዚ ላይ ስላልተመዘገብኩኝ አያስገባኝም ማለት ነው። ስለዚህ ቀጥታ ጆብ ሲከርም ከሆናችሁ በሱ ጆብ ሲከር በሚለው ከተመዘግባችሁ ፎርሙን ያመጣላችኋል ማለት ነው። ስራ ቀጣሪ ከሆናችሁ ደግሞ በዛ ፎርም መሰረት ከተመዘገባችሁ ይህንን ያመጣላችሁ ይከፍትላችኋል ማለት ነው። አለዛ ግን ሎጊን ካላረጋችሁ አይከፍትላችሁም ማለት ነው። ኦኬ። ስለዚህ በዚህ መንገድ ስራዎችን ቤታችሁ ቁጭ ብላችሁ ኢንተርኔት ኮኔክሽን በምታገኙበት ጊዜ በዚህ እየገባችሁ ማየት ትችላላችሁ ማለት ነው። በማስታወቂያ በሚለጠፍበት እየሄዳችሁ ማየት ግዴታ የለባችሁ ማለት ነው። ስለዚህ ለምሳሌ እዚህ ጋር አለ ኢትዮጵያን ሁማን ራይትስ ኮሚሽን የሚላለ ቅድም እንደነገርኳችሁ ሬድሞር የሚለውን ገብታችሁ ማየት ትችላላችሁ። እነዚህ ማስታወቂያዎች ናቸው። ያው እንግዲህ ማስታወቂያ ሲለቀቅበት ነው ለዌብሳይቱ ብር የሚያገኘው ማለት ነው። እንግዲህ ሶ ይህንን ደግሞ ወደ ታች ስታዩት እንግዲህ የተለያዩ እንትኖች አሉ እንዳለ ሁሉንም በሙሉ እናንተ ገብታችሁ ምንድን ነው የሚለውን ማየት ትችላላችሁ። ለምሳሌ እዚህ ላይ ካታጎሪዎች አሉ። ኤን ጆብ የሚል አለ፣ የባንክ ጆብስ የሚል አለ፣ አካውንቲንግ ጆብ የሚል አለ፣ ሌጋል ጆብስ፣ አግሪካልቸራል ጆብስ፣ ፍሬሽ ግራጁዌትድ ጆብስ የሚል እነዚህ እንዳለ ስትነኳቸው ያመጣላቸዋል ማለት ነው። ለምሳሌ ፍሬሽ ግራጁዌት ጆብስ የሚለውን ክሊክ ስታደርጉት ይከፍትላቸዋል። እንደምታዩት ለምሳሌ ባለፈው 411 ምናምን እዛ በላይ የሚፈልግ የአዲስ አበባ ወይም ለሚኩራ ሳብሲቲ በምንድን ነው በዜሮ ዓመት የተለቀቀ ስራ ነበር። አሁን እዚህ ላይ ፍረሽ ግራጁዌት የሚለውን ስነካው ይህንን አመጣልኝ ማለት ነው። ሌሎችም አሉ። ሶ በዚሁ አጋጣሚ ጊዜውም ገና ስለሆነ እዚህ ላይ 400 ምናምን አዲስ ሰራተኛ ስለሚፈልጉ በዚው ስራችሁን አፕላይ ማድረግ ትችላላችሁ። እንዴት ነው አፕላይ ማድረግ የሚችለው የሚለውን እኔ ከዛሬ በፊት የለቀቁት ቪዲዮ አለ፣ እዛ ላይ ማየት ትችላላችሁ። ሶ ስለዚህ ከዛሬ በፊት የተለቀቁ ቪዲዮዎች አሉ ማለት ለሚኩራ ላይ ቅድም እንደነገርኳችሁ ለሚኩራ ላይ ወደ 410 ምናምን በላይ እዛ በላይ የሚፈልጉ በፍሬሽ ግራጁዌት ወይም በዜሮ ዓመት ማለት ነው ይፈልጋሉ። ስለዚህ እሱ እንዴት ነው አፕላይ የምናደርግ? በኦንላይን ነው አፕላይ ማድረግ የምትችሉት፣ በኦንላይን ነው። ስለዚህ በኦንላይን ነው ሬጅስተር ማድረግ የምትችሉት። ስለዚህ እንዴት ሬጅስተር ማድረግ እንችላለን የሚል እዚህ ላይ ቪዲዮ አለ ዩቲዩብ ላይ ማለት ነው እኔ የለቀኩት። በዚህ አጋጣሚ ሳብስክራይብ ካላደረጋችሁ ሳብስክራይብ በማድረግ እንዲሁም የደወል ምልክቷን በመንካት እኔ የምለቃችሁ ሌሎች ሁሌም እናንተ አፕሎድ ሳደርግ ዩቲዩብ ላይ በቀላሉ እንዲደርሳችሁ የደወል ምልክቷን ንኩ። ስለዚህ ላይክ ሼር ማድረግ እንዳትረሱ። የመዝገባው በኦንላይን ነው። ቪዲዮውን እያያችሁ ተመዝገቡ ይላል። ስለዚህ ለሚኩራ ላይ መመዝገብ የምትፈልጉ ከመጀመሪያው እስከ መጨረሻው እንዴት መመዝገብ እንደምችል በኦንላይን የሚያሳይ ቪዲዮ ስለለቀቁኝ ይህንን ገብታችሁ ያላያችሁ ሰዎች ካላችሁ ይህን ከፍታችሁ ማየት ትችላላችሁ ማለት ነው። ስለዚህ ይሄ ኦልድ ጆብስ ኦን የሚባል ዌብሳይት በቀላሉ በዚህ መንገድ ተጠቀሙበት የሚለውን ለማሳየት ያህል ነው። ስለዚህ በዚህ መንገድ እየገባችሁ እዩዋቸው። ስለዚህ እነዚህን ይመስላሉ። እንደምታዩት እዚህ ላይ ሪል ሞር እያራችሁ ወይም እዚህ ላይ እንደምታዩት የማውዙን ስታስቀምጡት ራሱ ክሊክ ስታደርጉት ይከፍትላችኋል። አለዛ እዚህ ላይም ሌሎች አሁን ፔጆች አሉ። እንደምታዩት ፔጅ 1 ፔጅ 2 3 እነዚህ ውጭ ያሉትን ለማየት ከፈለጋችሁ ለምሳሌ ሁለትን ስትነኩት ሌላ እዚህ ከምታዩቸው ኢንተርፌሱ ላይ ከምታዩት ሌላ ይከፍትላችኋል ማለት ነው። በዚህ እንደዚህ ያደርጋችሁ ስራዎችን ማየት ትችላላችሁ ማለት ነው። በተለይ ኤንጂኦ ስራዎችና ይሄ ባንክ
ላይ የሚወጡ ኤንጂኦ ኤምባሲ ላይ የሚወጡ ስራዎች በብዛት እዚህ ላይ ይገኛሉ ማለት ነው። እዚህ ዌብሳይት ላይ በቀላሉ የኤንጂኦ ስራዎችን ታገኛላችሁ። ኤንጂኦ ስራዎችን የምትፈልጉ ሰዎች እንዲሁም ባንክ ላይ እንደምታዩት ይህንን የገባችኋቸው ሄልዝ ኬር ጆፕስ የሚላለ፣ ከስተመር ሰርቪስ ጆፕስ የሚላለ፣ ኢኮኖሚክስ በጣም ብዙ ናቸው። እነዚህን እየገባችሁ እዩዋቸው። እዚ ላይ እንደምታዩት ዩናይትድ ኔሽን ጆፕስ የሚላለ የተለያዩ ሁላችሁም የምትፈልጉት ሁሉም ሰው የሚፈልገው ሁሉም ከስሙ ላይ እንደምንረዳው ኦል ጆፕስ ኦን ነው የሚለው ሁሉንም ስራዎች በአንድ ላይ የያዘ ነው። ስለዚህ በየማስታወቂያውና ጊዜያችሁን ጉልበታችሁን ከምታባክኑ በዚህ መንገድ ገብታችሁ በኦንላይን ማየት ትችላላችሁ ማለት ነው። ስራዎችን መፈለግ ትችላላችሁ። ብዙ የስራ ጆፕስ አሉ ማለት ነው። ጆፖች አሉ ማለት ዌብሳይት አሉ። ለምሳሌ እንደ ኢትዮ ጆፕስ እና ኢትዮፔጅ የተለያዩ ጆፖች አሉ። ስለዚህ በነዛ እየገባችሁስ ማየት ትችላላችሁ ማለት ነው። ስለዚህ ይሄ ዌብሳይት በጣም አሪፍ ነው። ለእኔ በጣም ተመችቶኛል። ለእናንተም እንደሚመቻችሁ እርግጠኛ ነኝ። ስለዚህ በዚህ መንገድ የምትፈልጉትን ቴሌኮሙኒኬሽን ጆፕ ላይ ከፈለጋችሁ፣ ሴልስ ጆፕ ከፈለጋችሁ፣ ሚዲያ ላይ ወይም ጆርናሊዝም ጋዜጠኛ ከሆናችሁ፣ ማኔጅመንት ጆፕስ፣ ኢንፎርሜሽን ቴክኖሎጂ ጆፕስ፣ ሁማን ሪሶርስ ጆፕስ፣ ኢንጂነሪንግ ዲዛይን ጆፕስ፣ ኢኮኖሚክስ የተለያዩ ስራዎች ስላሉ እናንተ እኔ ከነገርኳችሁ በላይ እያንዳንዱን እየገባችሁ ምንድን ነው የሚለውን ገብታችሁ ማየት ትችላላችሁ ማለት ነው። አስተያየት ኮሜንት ካላችሁ ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝና አንድ ባንድ እናየዋለን ማለት ነው። ስለዚህ ይህንን ይመስላል የዛሬ ያዝኩላችሁ ማለት ነው። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይዛ አስተያየታችሁን ጻፉልኝ። ሳብስክራይብ ማድረግ እንዳትረሱ። አመሰግናለሁ።